ተማሪዎች እንዴት ናችሁ? እንግዲህ እዚህ ጋር የተለያዩ ሄክሳጎኖች አሉ አይደለ? ሄክሳጎን የተባለበት ምክንያት ይሄ እንደዚህ አይነት ቅርጽ ስድስት ጎኖች ስላሉት ነው። እንደኔ ይሄ አይነት ቅርጽ ስድስት ጎኖች ስላሉት ሄክሳጎን ይባላል በተለምዶ። እና ይሄ አንድ ሙሉ ነው። ሙሉ የተባለበት ያው ሙሉኑ በሐምራዊ ቀለም ስለተቀባ አንድ ሙሉ አል ነው። እና አሁን የተጠየቀው ጥያቄ ምንድነው? ሁለት ሶስተኛውን ያህል በሐምራዊ ቀለም የተቀባው ሄክሳጎን የትኛው ነው? ከነዚህ መሃል ማለት ነው። የትኛው ነው ሁለት ሶስተኛውን በሐምራዊ ቀለም የተቀባው? ተማሪዎች እንግዲህ ሁለት ሶስተኛ ስንባል ያው ወይም 2/3 ስንባል ሁለት ላዕሏናት ወይም ኒውሜሬተሯናት፣ ሶስት ደግሞ ታህቷ ወይም ዲኖሚኔተሯናት። ስለዚህ ዲኖሚኔተሯ 3 በመሆኗ ሙሉ ነገር ለሶስት እኩል ቦታዎች እንደተከፋፈለ መገንዘብ ይኖርብናል ማለት ነው። ስለዚህ ሙሉ ለሶስት እኩል ቦታዎች ስለተከፋፈለ ለዛም ነው ዲኖሚኔተሩ ወይም ታህቱ 3 የሆነው። ስለዚህ አሁን እዚች ጋር አንድ ባዶ ሄክሳጎን አለች። ይሄንን ሐሳብ ለመግለጽ እስቲ እሷን ለሶስት እኩል ቦታዎች እንከፋፍላት። እንዴት አድርገን መከፋፈል እንችላለን? ይሄ መሃሏ ቢሆን እስቲ እንደዚህ አድርጌ ጄን ሳይንቀጠቀጥ ለመስራት ሞክራለሁ። እንደዚህ አድርገን እንደዚህ፣ ከዛ ደግሞ እንደዚህ ብናደርግ እንግዲህ ለሶስት እኩል ቦታዎች ከፋፈልናት እንበል ይሄንን እቺን ሄክሳጎን። ስለዚህ እቺ ክፍሏ 1/3 ናት፣ እቺኛዋ ክፍሏ 1/3 ናት፣ እቺኛዋ ክፍሏ ደግሞ 1/3 ናት። ጥያቄው ደግሞ የሚያተኩረው 2/3 የሚለው ክፍልፋይ ላይ ነው። ስለዚህ እነዚህን አሁን የጻፍኳቸውን ላጥፋና ይሄ 1/3 የሚለውን ላጥፋና ምንድነው መገነዘበው? 2/3ዎቹ ናቸው ከሶስቱ ሁለቱ ናቸው ሐምራዊ የተቀቡት ስለተባለ ከነዚህ ሶስቱ መሃል ሁለቱን በሐምራዊ ቀለም ልቀባቸው። በጣም ጥሩ። ስለዚህ በአይነ ህሊናችን 2/3 ሲባል ከሄክሳጎኑ ይሄን ያህል ክፍል እንደተቀባ ነው የምናስበው ማለት ነው። ተማሪዎች ነገር ግን ወደ ጥያቄያችን ስንመጣ ምንድን ነው የተባልነው? እኛ እኮ የተባልነው ከተሰጡን ሄክሳጎኖች መሃል 2/3ቸውን በሐምራዊ ቀለም የተቀቡት የትኞቹ ናቸው ነው የተባልነው። እኛ እንግዲህ እያንዳንዱ ሄክሳጎን ለሶስት እኩል ቦታዎች እንደሚከፈል ገምተን ነበረ። ግን የተሰጡን ሄክሳጎኖች በጠቅላላ እነዚህ አራቱም ሄክሳጎኖች ግን ለስድስት እኩል ቦታዎች ነው የተከፋፈሉት። 1, 2, 3, 4, 5, 6 ስለዚህ ይህንን ሐሳብ በደንብ ለመረዳት እኛ እዚህ ያዘጋጀናትን ሄክሳጎን እሷንም ለምን ለስድስት እኩል ቦታዎች አንከፍላትም? ማለትም እያንዳንዱን ቦታ እንደገና ለሁለት ለምን አንከፍለውም? ለምን እነዚህን ሶስት ቦታዎች ወደ ስድስት እኩል ቦታዎች መለወጥ እንፈልጋለን? ስለዚህ እቺን ክፍል ለሁለት እኩል ቦታዎች እንክፈላት፣ እቺኛዋንም እንደዚሁ ለሁለት እንክፈላት፣ እቺኛዋንም ለሁለት እንክፈላት። እንግዲህ እንጂ ተንቀጠቀጠ እንጂ እኩል ናቸው እንበል። ስለዚህ የኛንም ሄክሳጎን ለስድስት እኩል ቦታዎች ከፈልን። 1, 2, 3, 4, 5, 6 በፊት እንደተነጋገርነው ግን የተቀባው ክፍል የዚህ የኛ ሄክሳጎን ላይ የተቀባው ክፍል 2/3 ነው፣ በሐምራዊ ቀለም የተቀባው ማለት ነው 2/3 ነው። ነገር ግን አሁን ከሶስት እኩል ቦታዎች ወደ ስድስት እኩል ቦታዎች ስለሄድን አሁን በሌላ ክፍልፋይ መልኩ ይሄንኑ ሐሳብ መግለጽ ይኖርብናል ማለት ነው። ስለዚህ በዚህ ጊዜ ደግሞ ስንት እኩል ቦታዎች አሉ? 1, 2, 3, 4, 5, 6 ስድስት እኩል ቦታዎች ስላሉ ዲኖሚኔተሬን ወይም ታህቴን 6 አደርጋለሁ። ከዛ መሃል ደግሞ ስንቶቹ ናቸው በሐምራዊ ቀለም የተቀቡት? 1, 2, 3, 4 ስለዚህ ላእሌን ወይም ኑሜሬተሬን 4 አደርጋለሁ ማለት ነው። ስለዚህ 4/6 እና
ሁለት ሶስተኛ አንድ አይነት ሐሳብ ስለሚገልጹልን አቻ ክፍልፋዮች ወይም equivalent fractions ናቸው። ተማሪዎች ወደ ጥያቄያችን ስንመጣ ሁለት ሶስተኛውን የተቀባው ሄክሳጎን የትኛው ነው የተባለው? እና ደግሞ 2/3ኛ እና 1/6ኛ እኩል መሆናቸውን ተገንዝበናል። ስለዚህ ከነዚህ ሄክሳጎኖች መሃል አራቱን አራት ክፍሉን የተቀባውን ነው የምንመርጠው ማለት ነው። ስለዚህ መጀመሪያውን ይሄኛውን ማለት ነው ይሄኛውን ሄክሳጎን እንይ። የተቀባው ስንት ክፍሉ ነው? 1 2 3 ስለዚህ ይሄ 3/6ኛ እንደ ማለት ነው። እንዴ 3/6ኛ አይደልና 4/6ኛ እኩል ናቸው? አይደሉም። የግድ 4 ነበር መሆን ያለበት። ስለዚህ ይሄ ልክ አይደለም ማለት ነው። ስለዚህ x ላደርግበት። ወደ ሁለተኛው እንምጣ። ስንቶቹ ናቸው የተቀቡት? 1 2 ስለዚህ 2/6ኛ ያህሉ ናቸው የተቀቡት። እኛ ደግሞ 4/6ኛ እንዲሆን ነበር የፈለግነው። ስለዚህ ይሄም ልክ አይደለም። ወደዚህኛው ደግሞ እንምጣ። ከዚህ መሃል ደግሞ የተቀበው የትኞቹ ናቸው? 1 2 3 3ቱ ናቸው። ስለዚህ ይሄ ደግሞ 3/6ኛ ነው። 3/6ኛ እና 4/6ኛ እኩል ስላልሆኑ ይሄም አይሆንም። ወደ መጨረሻው እንምጣ። 1 2 3 4 አዎ ይሄኛው ደግሞ 4/6ኛ ነው። ማለት 4/6ኛው ያህል ነው የተቀባው በሐምራዊ ቀለም። እና ይሄና ይሄ አንድ አይነት ስለሆኑ በርግጥም ይሄ ነው መልሳችን ማለት ነው። እሺ አመሰግናለሁ። እንደገባችሁ ተስፋ አደርጋለሁ።